አምላክ አሜን። በሰማያዊ ስፍራ በአፈ መላእክት የሚመሰገነው አምላካችን ዓለም ሁሉ የዳነባት ምክንያታችን እግዚአብሔር በዚህ ዕለትና በዚህ ዘመን ለብዙ ደዌ ለብዙ ሕመም በቃል ኪዳኑ መድኃኒት አድርጎ መረጣቸው የጻድቁ አባታችን የአቡነ ጨጌ ዮሐንስ በረከታቸው በሁላችን ላይ ይደር። ክቡር አባታችን ሊቀ ካህናት ጽባት ዋዬ እዚህ ታላቅ ደብረ ዋና አስተዳዳሪ፣ ክቡር መጋቢ ሐዲስ ቸርነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካ አባዶው ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ካህናት ሽመልስ በአዲስ አበባ ሀገረ ስብከት በላፍቶ ክፍለ ከተማ በዚህ በኮልፌ ክፍለ ከተማ የሰዋይል አስተዳደር ሊቃውንተ ቤተክርስቲያን በየማይረጋችሁ፣ ክቡር መምህራችን መምህር ዳዊት አዲስ አበባ ሀገረ ስብከት መምሪያ ኃላፊ፣ ክቡር ወንድማችን ሊቀ ስዩማን ነብዩ የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር ወንድማችን መጋቢ ሐዲስ መምህር ዋሲሁን ሊቃውንተ ቤተክርስቲያን በየማይረጋችሁ በተወደደ በጌታ ሰላም እንደምን አደራችሁ? መመናን ወንድመናት እንደምን አደራችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ በዓሎቻችን ብዙ ናቸው። አብይ አገልግል የምናስበው የጌታችንና የመድኃኒታችን የኢየሱስ ክርስቶስ እንግዲህ ከአበይት በዓላት መካከል አንዱ የደብረ ዘይትን በዓል የምናከብርበት ነው። በሊቃውንቱ ንግግር በመጽሐፋችን አስተምሮ በቅዳሴ የተነበበው ወንጌል የተሰበከው ምስራቅ እግዚአብሔር ሰግሃደ ይመጽእ እግዚአብሔር ግልጽ ሆኖ ይመጣል ወአምላከ ነሂ ያረም እሳት ይነድድ ቅድሜሁ እግዚአብሔር ግልጽ ሆኖ ይመጣል እሳትን በፊቱ ይነዳል ዝም አይልም የሚለውን በዲያቆኑ የሰማችሁት ምስራቅ ነው። በአጠቃላይ ዛሬ እግዚአብሔር አምላክ ይመጣል ብላ ቤተ ክርስቲያን የምታስብበት የምትጠብቅበት ቀን ነው። ይህንን በማሰብ ደቀ መዛሙርቱን ይዞ ረጅሞ ወደ ደብረ ዘይት ተራራ ይዟቸው ወጥቷል። ደብረ ዘይት ማለት እንደ መጽሐፍ ቅዱስ አስተምሮ የዘይት ተራራ ተብሎ ይገለጣል። ኢየሱስ ክርስቶስ አብዛኛውን ጊዜ የሚያድርበትና የሚያስተምርበት ተራራ። በዚህ ተራራ ነገረ ምጽአቱ ሲነገር ከሦስቱ ቅዱስ አንዱ ቅዱስ ወልደ እግዚአብሔር ኢየሱስ ክርስቶስ መጽሐፋችን እንዳለው ደቀ መዛሙርቱን ይዟቸው በተለይ ስለ ነገረ ምጽአት ይጠየቅ ነበርና አንዱ ከነገራቸው ትምህርት ማንም እንዳያስታችሁ ተጠንቀቁ የሚል። የተወደዳችሁ ምዕመናን፣ ዘመናችን ብዙ አሳቾች ያሉበት ስለሆነ ይህንን ቃል ጌታችን ስለ ዓለም ፍጻሜ ምክንያት ለሐዋርያት ባስተማረው ትምህርት አውድ ይባላል በነገራቸውም ትምህርት ላይ የመጨረሻ ምልክት ምንድን ነው ብሎ ጠየቁት። እባክህ ጌታ ሆይ መቼ ነው የምትመጣው? የመምጫህንም ምልክት ንገረናል። ቤተ ክርስቲያናችን ሙሽሪት ስለሆነች ሙሽራው ኢየሱስ ክርስቶስ መድኃኒታችን በከበረ ደሙ ፈሳሽነት ስላነጻትና ስለሰራት የመሰረቷ ጽንሰ ሐሳብ ሲነገር አባቶቻችን ሰማዕታት ስጋቸውንና ደማቸውን እንደዚህ ያደረጉላት አባቶቻችን ሐዋርያት ስለ ተጋድሎና ስለ ቤተ ክርስቲያን ክብር የተሰጠው ዋጋ ይገለጽን በክርስቶስ ደም ስለተሰራች በፊልጵስዩስ ቂሳርያ ሐዋርያት በተደነገገው ድንጋጌ ያቺ የቀደመችውን ቤተ ክርስቲያን አንተ ክርስቶስ የእግዚአብሔር ልጅ ወልደ አብ ወልደ ማርያም በማለት የእምነቷ መሠረትና ዶግማዋ ነገረ ክርስቶስ ስለሆነ እምነቷን መሠረት አድርጋ የምታስተምሯ ቤተክርስቲያን ኢየሱስ ክርስቶስ እንዳያስታችሁ ብሎ ተናገረ። እንዳያስታችሁ የተባለው እነማንን ነው? የተወደዳችሁ ምዕመናን፣ ጌታችን ለደቀ መዛሙርቱ ሐሰተኞች ነቢያት ይመጣሉ አለ። ዛሬ በየሰፈሩ በየአካባቢው ሐሰተኞች ስለመጡ ሐሰተኞች ነቢያት ይመጣሉ፣ የሚያስተምሩትን የማያውቁ ኢየሱስ በዚህ አለ ቢሏችሁ እንዳታምኗቸው ብሎ በደብረ ዘይት ተራራ ስለ ነገረ ምጽአቱ ያስተማረበት ቀን።
ሁለተኛ ከተጠየቀው ጥያቄና ከተመለሰ መልስ መካከል በስሙ የሚመጡት እነማናቸዋል? ዛሬ ዓለማችን ብዙ ተአምራትን ይወዳል። ቤተክርስቲያን በተአምራት ላይ ሳይሆን በክርስቶስ ደም ላይ የተመሰረተች ናት። ለዚህ ቤተክርስቲያን ተአምርና ምልክት ምንም አይደለም። ቤተክርስቲያን ወርቅ በሆነው በጌታ ደም ስለተመሰረተች ጥርጥርና ክህደት በሌለበት ዓለምን መምሰል ሳይሆን እንደ ዛሬ እንደ አባ ዮሐንስ እጨጌ እንደሳቸው ያሉትን ቅዱሳን አባቶችን መምሰል እንጂ ከሃዲያንና መናፍቃንን እንዳንመስል መጽሐፍ ያለን ይሄ ነው። ለምሳሌ ያህል በዘመነ ሐዋርያት ይነገር የነበረ የክህደት ትምህርት አለ። እንደነ ሲኖር መሰረ የተባሉ የመጀመሪያዎቹ መናፍቃን በገንዘብ ብሳት የእግዚአብሔርን ጸጋ ለመቀማት የመጡት ቅዱስ ጴጥሮስ ምንድን ያላቸው? እንዲህ የሚል ነገራቸው። ጴጥሮስም እንደዚህ አለው፣ አንተና ገንዘብን ትጠፋላችሁ። ዛሬ የተወደዳችሁ ምእመናን ለሚጠፋ ገንዘብ ብላችሁ ሃይማኖታችሁን እንዳትቀይሩ፣ ለሚጠፋ ብልጭልጭ ነገር ብላችሁ ራሳችሁን እንዳታስቱ። መጽሐፋችን እንደዚህ ይላል። ብርሃን ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 11 ቁጥር 13 ላይ ውሸተኞችና ሐዋርያት ተንኮለኞች ሰራተኞች ይገለጣሉ አለ። ዛሬ ቅዱሳንን የሚሳደቡ ውሸተኞች ናቸው። ድንግል ማርያምን የሚተቹ ተንኮለኞች ናቸው። እነዚህ በዘመናችሁ ይገለጣሉ አለ። ዮሐንስ በራእዩ ምንድን ያለው? እኔ ደግሞ የምጠላውን የኒቆላያን ሥራ ጠልተሃልና፣ ስለዚህ እግዚአብሔር ከማይወዳቸው ጋር በዘመናችሁ እንዳትቀላቀሉ ነው። በዘመነ ሐዋርያት በዘመነ አበው ቤተ ክርስቲያናችን ጉባኤዎች አሏት። በጣም ባጭር ባጭር ቋንቋ ልንገራችሁ። የመጀመሪያ ጉባኤ ጉባኤ ኒቄያ ይባላል። በ325 በዚህ ጉባኤ ላይ እነዛ ሊቃውን ተሰብስበው መናፍቃንን የረቱበት ጉባኤ ነው። ሁለተኛው የቤተ ክርስቲያናችን ጉባኤ ጉባኤ ቆስጠንጢኖስ ይባላል። በዚህ ጉባኤ ዘመኑ የዛሬ እንደሚነገረው ከክርስቶስ ልደት በኋላ በፊት በኋላ ተብሎ እንደሚቀጠረው በ381 ዓመተ ምሕረት ነው። ሶስተኛው ጉባኤ እንደተገለጠው ጉባኤ ኤፌሶን 431 ነው። የእነዚህ ሁሉ መነሻቸው ማን ነው ቢባል የክርስቶስን መምጣት እያሰቡ ክፉ የሚናገሩ በመካከላችሁ ይኖራሉ። እነዚህን መጽሐፍ ቅዱስ ተኩላዎች ናቸዋል። የተወደዳችሁ ምእመናን ዘመኑ ብዙ ተኩላዎች አሉ። የበግ ለምድ ለምሰው ይመጣሉ። የበግ ለምድ የተባለው መጽሐፍ ቅዱስን ይዘው ይመጣሉ። ሐሰተኞችና የውሸት መምህራን ናቸው። እነሱ የሚያደርጉት የተለያየ ምልክት ሊያደርጉ ይችላል። ፀሐይን ከሰማይ ሊያወርዱ ይችላል። ጨረቃን በእጃቸው ሊይዙ ይችላል። እናንተ በዚህ እንዳትደነግጡ፣ ብዙ ተአምራት ብዙ ነገሮች ይሆናል። በሃይማኖት ግን ጸንታችሁ ኑሮ ነው የሚለው። ሁለተኛ አሳሳቾች ናቸዋል። በምንድን ነው የሚያሳስቱ ሲባል መጽሐፍ እንደተነጋገረው ተመሳስሎ በመምጣት በዘመናችን ተሐድሶ መናፍቃን ጸረ ቤተክርስቲያን የሆኑ አብረው እየቀደሱ አብረው እየሰበኩ ልባቸው ግን እዚህ ቤተክርስቲያን የሌለ ደስ ሲላቸው ጠዋት የሚሞቃቸው ከሰዓት የሚቀዘቀሳቸው እነዚህ ልብስ መርካቶ የምትባል ስፍራለች ቀሚስ የሚገዙ በእጃቸው መስቀል የሚይዙ ብዙ አሳሳቾች ይኖራል። ክርስቶስ የነገረ እነዚህ ነው። ሌላው ልዩ ልዩ ፈጠራ በእናንተ መካከል ያደርጋሉዋል። ዛሬ በመናፍቃኑ በፕሮቴስታንቱ አዳራሽ የሚታየው ይሄ ነው። ህዝባችን በምልክትና በተአምር ልቡ ጠፍቷል። ወገኔ ለአንተ ምልክት ድንግል ማርያም ናት። ክብር ምስጋና ለመቤታችን ይሆን። ለአንተ ምልክት አቡነ እጨጌ ዮሐንስ ናቸው። ይሄው እየሰማ እግዚአብሔር በዘመናችን የማይቻለውን በሽታ ለጻድቁ ትችላለህ፣ ስም በትውልድ መካከል ይጠራል። መንክር እግዚአብሔር በላይ ለቅዱሳኑ እግዚአብሔር በቅዱሳኑ እንደተገለጠ ኦቁ ክብር ምስጋና ለአምላካችን። ይህን ቢላ እየተቀረጸ ነው። ዛሬ እጨጌ ዮሐንስን መናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን አይኗን መንካት ነው። ለምን ቢባል ያለ ኦክስጅን ያለ ምርመራ ያለ ብዙ ተአምር ዛሬ ጻድቁ ከእግዚአብሔር አማልደው ልጅ ሰጥተውናል። አመስግኑ ክብር
መጽሐፍ ቅዱስ ያለ እንደምን ነው እንደዚህ ያለ መዝሙረኛው ይያደገ ሰው ሳይንበለ ሰማት ራሱ ያለ መስክር አይተም እግዚአብሔር በዚህ ዘመን ለዚህ ትውልድ ማወናልቻላችሁ በዚህ ዘመን መድኃኒት ላጣችሁ ስሜ በነሱ ላይ ነው ስላለ ነብዩ ኢሳይያስ እንደተናገረው እግዚአብሔር በቤቴና በቅጥሬ የማይጠፋ ስም ሰጥቻችኋለሁ አለ። እጨጌ ዮሐንስ በትውልድ ውስጥ የማይጠፋ ስም ተሰጥቶታል። ክብር ምስጋና ለእግዚአብሔር። የብርሃን ክንፍ የተሰጠው የመድኃኒት ምስጢር የተሰጠው እነሱን መናገር ይህን መናገር ነው። ስለዚህ እግዚአብሔር የነገረን በነገረ ምጽአቱ ሄደው ወንጌል አጣማሚዎች ይመጣሉ አለ። ድንግል ማርያም አታማልድም ቅዱሳን አያስፈልግም የሚሉ ወንጌልን የሚያጣምሙ ይመጣሉ። ወገኖች ያስተውሉ። መጽሐፍ ቅዱሱን የሰበካችሁ መምህር አይደለም። መጽሐፍ ቅዱሱን የጠቀሰ አስተማሪ አይደለም። ራሱ ኢየሱስ ክርስቶስ በዚያ ዘመን ወንጌል እናስተምራለን ያለናሉ። ግን የምስራችን ወንጌል አይደለም የሚያስተምሩ። ህዝቡን ወደ ጨለማ የሚከትለው ኢየሱስን አማላጅ ብሎ መስበክ ኃጢአት ነው፣ ክደት ነው። ኢየሱስ ክርስቶስ ፈራጅና ጌታ ነው። ክብር ምስጋና ለአምላካችን ነው። አታላዮች እየመጡ ነው። ዛሬ በየቦታው የሚከፈተው ገስታውስ ዛሬ ህዝባችንን በግብጽ አስማት በሱዳን መተት እየተመታ ያለው በመንፍቅናው ዓለም ይሄ እየተደረገ ነው። እባካችሁ ወገኖቼ ይሄው እኛ እኮ ጸበሉ ከመድኃኒት በላይ ድንቅ እየሰራ ነው። ማን ይመስገን? አመስግኑ። በጀርባ ተስፋ ቆርጣችሁ ስትመጡ አፈሩን ይዛችሁ እየሄዳችሁ እግዚአብሔር ከሳቸው ጋር ሆኖ ማይጸናችሁን የባረከላችሁ መድኃኒት አይቻልም የተባለ ከካንሰር የዳናችሁ የእናንተ ህይወት ሐኪም አልችልም ሲል እጨጌ ዮሐንስ እችላለሁ ብሎ ያማለዳችሁ እስቲ ያመስግን። ክብር ለእግዚአብሔር። ስለዚህ መጽሐፋችን የአባቶቻችን ወንጌል የነገረን በደብረ ዘይት የተቀመጠው ሀሳብ ይሄ ነው። ስለዚህ መጽሐፋችን ምንድን ያለው? እንዴት እንጠብቀው? ይህን ጌታ ይመጣል። ኢየሱስ ክርስቶስ ግልጽ ሆኖ ይመጣል። ንጉሳችን ይመጣል አለን ዮሐንስ በራእዩ ላይ። አሁን ነው ይመጣል። ምን ይዘን እንጠብቅ? ንስሐ እንግባ። ምን ይዘን እንጠብቅ? ቅዱስ ዮሐንስ እንደነገረን እንደነ ጨጌ አባ ዮሐንስ እጨጌን ይዘን እንጠብቅ። ድንግል ማርያምን ይዘን እንጠብቅ። ዛሬ ባጭሩ በዚህ ዝናብ ቆሞ ማስተማር ከባድ ስለሆነ ምንድነው የእጨጌ ዮሐንስ የዛሬው ታሪካቸው ቢነገር ፍልሰተ አጽማቸው ነው ይላል። እግዚአብሔር ከአንድ ቦታ ወደ አንድ ቦታ የቅዱሳን አጽማቸው ሄዳል። ምክንያቱም የቅዱሳን አጽማቸው ያረፉበት ቦታ ቦታን ይባርካል። መካን ይቀድሶ ለሰብ፣ ሰብ ይቀድሶ ለመካን። እግዚአብሔር በቅዱሳኑ አጽ ሀገርን ይባርካል። እናንተ ኦርቶዶክሳውያን የምትጠበቁት አንድም በቅዱሳን ያጽማቸው በረከት ነው። ክብር ምስጋና ለእግዚአብሔር ይሁን። እጨጌ ዮሐንስን እንደ አዲስ ትኩስ ሥጋ እየተመሰገኑ ከነበረበት ቦታ ወደ ሌላ ስፍራ እንሆ ሄደዋል ይባላል። ዛሬ እችን አገር በበረከት እችን አገር በቅድስና እግዚአብሔር ድንቅ ነገር እያደረጉ ነው። ምመና ከዚህ በላይ ማስተማር በጣም ከባድ ነው። እግዚአብሔር ይመጣል። ልባችሁን አዘጋጁ። እግዚአብሔር ይመጣል። ሕይወታችሁን አዘጋጁ። እግዚአብሔር ይመጣል። ንስሐ ግቡ። ራሳችሁን አዘጋጁ። የሚመጣው ጌታ ሊማልድ ሳይሆን የሚመጣው ጌታ ሊፈርድ ነው። በአባቱ ቀኝ የተቀመጠው ጌታ ፈራጅና እውነተኛ ዳኛ ነው። አቡነ ጨጌ ጸበል ያርጉልን። እግዚአብሔርን አመስግኑ። በዚህ ቦታ ስንሰብ ብዙ ገቢረ ተአምራት አይተናል። ቦታው ያስፈራል። የመንፈስ ቅዱስ ቦታ ነው። ቦታው የድህነት ቦታ ነው። ቦታው የበረከት ቦታ ነው። ስለዚህ እግዚአብሔር ዛሬም በጻድቁ ላይ ሆኖ እንደዚህ ያደርጋል። እግዚአብሔር ድንቅ ነገር ስለሚያደርግ የሚመጣውን ጌታ እንጠብቀዋለን። ልዑላችን ይመጣል። ከፍ አድርጋችሁ አመስግኑ። ክብር ምስጋና እግዚአብሔር። ይሄ ዝናብ ነው።
የሰላም አገር አርጋት እግዚአብሔር በቃችሁልን Amen.